ሰበር ዜና አቶ ልደቱ አያሌው ለህክምና ወደ ውጭ ሀገር እንዳይወጡ ታገዱ። የትግራይ ሚዲያ ሃውስ ጋዜጠኞች ታሰሩ። የአማራ ብሔራዊ ንቅናቄ ፓርቲ አዲስ አበባ በራስ ገዝ አስተዳደር እንድትመራ ሰራለው አለም። የጸጥታው ምክር ቤት በኢትዮጵያ ጉዳይ ላይ ያደረገው ስብሰባ ያለ ስምምነት ተጠናቀቀ። ጤና ይስጥልኝ የኛ ቲቪ ተከታታዮች እንደምን አላችሁ? የዕለቱን መረጃዎች ይዤላችሁ ቀርቤያለሁ። ከመረጃዎቹ ጋር ጌትነት አሻግሬ ነኝ። አቶ ልደቱ አያሌው ለህክምና ወደ ውጭ ሀገር እንዳይሄዱ ታገዱ። ታዋቂው ፖለቲከኛ አቶ ልደቱ አያሌው ለህክምና ከሀገር እንዳይወጡ ለሶስተኛ ጊዜ ታግደዋል። አቶ ልደቱ ወደ አሜሪካ ለመሄድ ቦሌ ዓለም አቀፍ አየር ማረፊያ ከደረሱ በኋላ እንዲመለሱ መደረጋቸው ነው የተገለጸው። ከወራት በፊት ነጻ ተብለው ከስር የተፈቱትና በቅርቡም ራሳቸውን ከማንኛውም የፖለቲካ ተሳትፎ ያገለሉ መሆናቸውን የገለጹት ፖለቲከኛው ለህክምና ወደ ውጭ ሀገር ለመሄድ ከቦሌ ዓለም አቀፍ አየር ማረፊያ ሲመለሱ ይህ ለሶስተኛ ጊዜ መሆኑን ተገልጿል። ከዚህ በፊት አቶ ልደቱ አያሌው ከስር በነበሩበት ጊዜ ወደ አሜሪካ የህክምና ቀጠሮ እንዳላቸው ለፍርድ ቤት ሲያስረዱ እንደነበር የሚታወስ ሲሆን ነገር ግን ከተከሰሱበት ወንጀል ነጻ ተብለው የልብ ህክምናቸውን ለማድረግ ከአንድም ሁለት ጊዜ ወደ አሜሪካ ሊያደርጉት የነበረው ጉዞ የመንግስት ኃይሎች ስላገዷቸው ሳይሳካላቸው ቀርቷል። የትናንት ማታው ምሽት 4 ሰዓት ላይ የነበራቸው ጉዞ መታገዱ ከእስከዛሬዎቹ ሁለቱ ገዳዎች ለየት የሚያደርገው ከጉዞ መታገድ በተጨማሪም ፓስፖርታቸውንና ሌሎች ማስረጃዎችን መቀማታቸው መሆኑን ተገልጿል። ከዚህ በፊት ሁለቱን ጉዞዎች ያገደኝ የደህንነት መስሪያ ቤቱ ነው ማለት ለኢትዮጵያ ሰብአዊ መብት ኮሚሽን እንዲጠይቅላቸው የገለጹ ቢሆንም ነገር ግን የደህንነቱ መስሪያ ቤቱ ለሳቸውና ለሰብአዊ መብት ኮሚሽን በጻፈው ድብዳቤ የደህንነት መስሪያ ቤቱ በፖለቲከኛ ልደቱ አያሌው ላይ ምንም አይነት የጉዞ እገዳ እንዳልጣለ ጠቅሶ ወደ ፈለጉት ሀገር መንቀሳቀስ እንደሚችሉ ተናግሮ ነበር። ይህ ሶስተኛ ጊዜ እገዳ ግን በማንና በምን ምክንያት እንደሆነ የተገለጸ ነገር የለም። የትግራይ ሚዲያ ሃውስ ጋዜጠኛ ፍጹም ብርሃኔና ያረጋይ ፎረም ዋና አዘጋጅና የኢትዮጵያ ተወካይ በመቀሌ ከተማ በግለሰብ ቤት ስቱዲዮ ተከራይተው የውሸት ፕሮፖጋንዳ በቀጥታ ስርጭት ያስተላልፉ ይያሉ በቁጥጥር ስር ዋሉ። በትግራይ ግዛው ያመራር መዋቅር ውስጥ በመሆን ከጸረ ሰላም ኃይሎች ጋር እየሰሩ የነበሩ ግለሰቦችን ጨምሮ የትግራይ ሚዲያ ሃውስ ጋዜጠኛ ፍጹም ብርሃኔና ያረጋይ ፎረም ኤዲቶሪያል ዋና አዘጋጅና የኢትዮጵያ ተወካይ ጋዜጠኛ ታምራት የማነ በመቀሌ ከተማ በግለሰብ ቤት ስቱዲዮ ተከራይተው የውሸት ፕሮፖጋንዳ በቀጥታ ስርጭት እያስተላለፉ ያለ በቁጥጥር ስር መዋላቸው ተገልጿል። በግለሰቦቹ ቤት በተደረገ ፍተሻም ለጁንታው ታጣቂ ቡድን ወደ በርሃ ለመላክ የተዘጋጁ በርካታ መዳኝቶች፣ አልባሳትና የፕሮፓጋንዳ ማሰራጫ የኤሌክትሮኒክስ እቃዎችና በርካታ ዶክመንቶች በቁጥጥር ስር መዋሉን የሶስተኛ ሻለቃ ዋና አዛዥ ሻለቃም ደረጀ ደቢሳ ተናግረዋል። በልዩ ዘመቻ ኃይል ሁለተኛ ኮማንዶ ብርጌድ ሶስተኛ ኮማንዶ ሻለቃ በትግራይ ክልል ህግ በማስከበር ዘመቻ አመርቂ ግዳጅ መፈጸማቸውን የተገለጸው ሻለቃ ደረጀ ደቢሳ እንደገለጹት በትግራይ በተደረገ ህግን በማስከበር ዘመቻ ጥላት የሚመካባቸው ምሽጎች በሶሮቃ፣ በዳንሻ፣ በመሶበር፣ ባይደፈር ተራሮች ላይ የተገነቡ ምሽጎች በመስበር የጥላትን ስትራቴጂካዊ ቦታዎችን በመቆጣጠር ታሪክ የማይረሳው ገድል ፈጽመዋል ብለዋል። አሁንም ሻለቃው የመቀሌ ከተማ ሁለንተናዊ የጸጥታ ሁኔታዎችን ለማረጋጋት ለ24 ሰዓት በቀንና በሌሊት የፓትሮሊንግ ስራዎችን በመስራት በከተማ ውስጥ በግለሰብ እጅ የሚገኙ ከቀላል እስከ ቡድን መሳሪያዎችን በማስፈታት ስርቆትና ዝርፊያ በመቀነስ መቻሉን ዋና አዛዡም ጨምረው ተናግረዋል። በአሁኑ ወቅት በመቀሌ ከተማ በሰፈነው ሰላም ህዝቡ የዕለት ተዕለት ተግባሩን በሰላማዊ መንገድ እየፈጸመ ከመገናኘቱን በተጨማሪ የኮማንዶ ሻለቃው አባላት ከመላው የኢትዮጵያ ህዝብ ለትግራይ ክልል የሚደረገውን ሁለንተናዊ እርዳታ ድጋፎችን የተጠናከረ አጀባ በማድረግ ለህብረተሰቡ እየተዳረሱ እንደሚገኙ የሻለቃው ዋና አዛዥ አክለው መግለጻቸውን መከላከያ ሰራዊት ዘግቧል።
የአማራ ብሔራዊ ንቅናቄ ፓርቲ አዲስ አበባ በራስ ገዛ አስተዳደር እንድትመራ ሰራለው አለም። ፓርቲው በዛሬው ዕለት በሰጠው መግለጫ በርካታ ጉዳዮች ተነስተዋል። ከተነሱት ጉዳዮች መካከል አብን እንደ ሀገር ኢትዮጵያን የማስተዳደር ድሉን ካገኘም በኢኮኖሚ በትምህርትና በሰብአዊነት ዙሪያ ፈጽማቸዋለሁ የሚላቸውን ጉዳዮች አብራርቷል። በተለይም በብሔር ስም መደራጀቱ እንደ አንድ የመደራጃ ስትራቴጂ እንጂ ለአማራነት የቆመ ብቻ የሚያስመስለው አለመሆኑን ያነሳ ሲሆን ነገር ግን በሀገራችን የሚፈጸሙ የመፈናቀልና የጄኖሳይድ መልክ አላቸው ሲል የገለጻቸውን ጉዳዮች በይበልጥ እንደሚሰራባቸውም ተናግሯል። አዲስ አበባ ከተማን በተመለከተ ደግሞ በራስ ገዛ አስተዳደር የምትመራ ከተማ እንድትሆን ማድረጉ አማራጭ የሌለው መሆኑንም አስቀምጧል። አሁን ያለው የኢትዮጵያ ፖለቲካ በይበልጥ የማይገመት ነው፣ ተገማች የሚሆንበትም አንዳንድ ሁኔታ አለ ያለው ፓርቲው ህገ መንግስትና ገዢው ፓርቲ ብልጽግና ለሚሆነው ሁሉ ተጠያቂ ናቸው ሲልም ገልጿል። ሙሉ መግለጫውን ከዜና በኋላ እናቀርብላችሁ ይሆናል። የጸጥታው ምክር ቤት በኢትዮጵያ ጉዳይ ለአምስተኛ ጊዜ ያደረገው ዝግ ስብሰባ ያለ ስምምነት ተበተነም። ከዚህ ቀደም የካቲት 25 2013 ዓ.ም ተመረተ በተመሳሳይ ጉዳይ አሜሪካ የጠራችው ስብሰባ የተካሄደ ሲሆን በጸጥታው ምክር ቤት ቋሚ አባላት ሩሲያና ቻይና እንዲሁም በተለዋጭ አባሏ ህንድ ተቃውሞ ምክንያት በኢትዮጵያ ላይ የጋራ መግለጫ ሳይወጡ የቀረመው ናቸው ይታወቃል። የተመድ የርዳታ ዘርፍ ኃላፊ ማርክ ሎኮክ ለተፈናቃዮች እርዳታ ከማቅረብ አንጻር ያሉትን ችግሮች ለ15ቱ የጸጥታው ምክር ቤት አባላት እንዲያቀርቡ በጄኔቫ አሜሪካ የጠራችው ስብሰባም ያለ ስምምነት ትናንት ማታ መጠናቀቁም ተገልጿል። ጉዳዩን በዝርዝር ለማቅረብ እስካሁን ይፋዊ መግለጫ ከሚመለከታቸው አካላት አልተሰጠም። የህዳሴ ግድቡ ሁለተኛ ዙር የሙሌት ውሃ በግብጽ ላይ የሚፈጥርባት ጫና እንደሌለ የውጭ ጉዳይ ሚኒስትሩ አገለጹ። ታላቁ የህዳሴ ግድብ ሁለተኛ ዙር የውሃ ሙሌት በግብጽ ላይ የሚፈጥረው ጫና እንደሌለ ካለም ደግሞ ጫናውን ለመቋቋም የሚያስችል በአስዋን ግድብ በቂ ውሃ መያዛቸውን የግብጽ የውጭ ጉዳይ ሚኒስቴር ሳሜ ሽኩሪ ለሀገሪቷ ፓርላማ አባላት ገልጸዋል። የተደረጉ የቴክኒክ ጥናቶችን ተንተርሼ ነው ገለጻውን የምሰጣችሁ ያሉት ሚኒስትሩ በዘንድሮው የክረምት ወራት ከፍተኛ ጎርፍ ይጠበቃል። ስለሆነም ኢትዮጵያ ግድቧን ውሃ ብትሞላም የሚፈጠር ጫና የለም። ጫና ከተፈጠረም ደግሞ ጎርፉ ግድባችንን መልሰን ለመሙላት ያግዘናል ብለዋል። ታላቁ የህዳሴ ግድብ በግብጽ ላይ ጉዳት አያስከትልም፣ ነገር ግን ጉዳት የሚያመጣ ከሆነ በዚህ ረገድ እንደ ሀገር ጉዳቱን ለመቋቋም የሚያስችል በሁሉም መስክ አስፈላጊ ሀብት አለን ሲሉም ነው ሚኒስትሩ የተናገሩት። ኢትዮጵያ የግድቡ መገንባት በግብጽ ላይ ጫና እንደሌለ በተደጋጋሚ ስትገልጽ ቆይታለች። የግድቡ ውሃ ሞላል የታችኛው ተፋሰስ ሀገራትን በማይጎዳ መልኩ እንደምታከናውነው መግለጹ አይዘናጋም። በሌላ ዜና በኦሮሚያ ክልልና በቤኒሻንጉል ክልል ርዕሰ መስተዳደሮች ላይ ክስ ሊመሰረት ነው። የኦሮሚያ ክልል ርዕሰ መስተዳደርና የቤኒሻንጉል ክልል ርዕሰ መስተዳደር አቶ አሻርሊ ሀሰንን ጨምሮ በ16 ባለስልጣናት ላይ ክስ ለመሰረት ነው ያለው የኢትዮጵያ ኦርቶዶክሳዊ ቤተክርስቲያን የዘር ጥፋት መከላከያ የተባለ ድርጅት ነው። ግሎባል አውትሪችና ሻለቃ ዳዊት ወልደ ጊዮርጊስ የተባሉ ሰው የሚመሩት ሲጂ የሚል ስያሜ ባለው ድርጅት እንደተመሰረተ የተነገረለት ስብስቡ ክሱን የሚመሰርተው በክልሎቹ ደርሷል ላለው የኦርቶዶክሳዊ ክርስቲያኖች ጥቃት ባለስልጣናቱን ተጠያቂ ለማድረግ መሆኑን ምክትል ሊቀመንበሩ ዘማሪ ይልማ ኃይሉ ገልጸዋል። በባለስልጣናቱ ላይ ክሱን ለመሰረት ነው ያለው የኢትዮጵያ ኦርቶዶክሳዊ ቤተክርስቲያን የዘር ጥፋት መከላከያ የተባለው ድርጅት እቅዱን በቤተ ክህነት አቅርቦ ማጽደቁን ኃላፊዎች የተናገሩ ሲሆን ይህን ተከትሎም ላለፉት 6 ወራት መረጃዎችን በማሰባሰብና ባለሙያዎችን በመመልመል ሂደት ላይ መቆየቱም ተነግሯል። መረጃውን ያወጣው አምባ ዲጂታል ነው። የተከበራችሁ የኛ ቲዩብ ተመልካቾቻችን ለጊዜው ያዝናቸው አጫጭር መረጃዎች ይህን ይመስሉ ነበር። መረጃውን ወደ እናንተ በማድረስ አብሬያችሁ ቆይታ ያደረኩት ጌትነት አሻግሬ ነኝ። ጤና ይስጥልኝ።